መልካም አስሪ ዓለም አቀፍ ስንል እንግዲህ አፍሪካን ነው የምናየው አፍሪካ ሳይካኒክ የሚል እንግዲህ ጽሑፍ አለ አርክቴክቸር ኢን 12 ቢልዲንግስ ብሎ 12 ከኪነ ህንጻ ጋር ተያይዞ ከአፍሪካ የተመረጡትን ነው ዛሬ እንግዲህ ዳሰስ እናደርገው ማለት ነው ቢቢሲ ላይ ነው ያው የወጣው ማለት ነው በዚህ ሳምንት ይሄን ነገር እንግዲህ ምንድነው የወጣበት አንዱ ምክንያት አዲል ዴልባይና ሊቪንግስተን ሙካሳ የሚባሉት ከዚህ ከአርክቴክቸራል ጋይድ ሰብሳራን አፍሪካ ሚላለ እሱን እንግዲህ ወደ 7 ቮሊዩም ያህል ሄዷል ይሄን ጽሑፍ እነሱን በማጠናከር በኩል አስተዋጽኦ ያደረጉ ናቸውና እነሱ ለብቻ ይሄን እነኚህ 12 ኪለ ህንጻዎች በጣም አስደማሚ ናቸው ብለው የመረጧቸው እኛም ለአድማጮቻችን እናሻግራለን ማለት ነው እንግዲህ ሙሉ ለሙሉ 12ቱንም ባናደርገው የኛም ሁለቱ ስላሉበት ማለት ነው ይሄ ምርጫ እንግዲህ ኪነ ህንጻው የትላንትናው ዘመን ምን ይመስል ነበር የሚለው ለመናገር ያላቸው ጉልበት አለ እንደገና ደግሞ ይሄኛው ዘመን ምን እየሰራ ነው የሚለው ማለት ነው አብዛኛው አይተ እንደሆነ በኢትዮጵያችን ለምሳሌ ያለን ኪነ ህንጻ ውበቱን ስታይ ከአዲስ አበባ ውጪ ነው እንግዲህ አዲስ አበባ ወይም እንደሸዋ እንደ ባለ ታሪክ አርገስ ተመለከታት ምናልባት በዳግማዊ እንግዲህ ሚኒሊክ ግዜ ዝማኔዋ ወይንም ዘመናዊነቷ ከፍ ብላ ታያለች እንግዲህ ከዛ በፊት አልነበረችም ማለት አይደለም አለች ያው የሚነገርላትም ታሪክ አለ ግን ኪነ ህንጻውን ጠብቆ የጥንታዊ ስልጣኔያችንን የሚናገሩ ኪነ ህንጻዎቻችን ግን ከአዲስ አበባ ውጪ ናቸው አሁን ላይ ግን አዲስ አበባም አላት የሚል ነገር አብረን እንመለከታለን ማለት ነው መጀመሪያ ላይ ተቀመጠው ወደ ኡጋንዳ ኡጋንዳ ሲባል ያው ካምፓላ እዚህ ምስራቅ አፍሪካ ነው አዎ ምትወዳት ሀገር የሙሶቪኒ ሀገር ባርኔጣቸው እሱን ደስ የሚለኝ ደስ ይላል እና እዛ ላይ የካሱቢ መካነ መቃብር አንድ በኪነ ህንጻ ደረጃ እንግዲህ ትልቅ የሆነ የውበትም የታሪክ መንገሪያ አበርክቷለው ብለው ነው የመረጡት በአንደኛ ደረጃ ነው የተቀመጠው በ1882 የተገነባ ነው አስሬ እንግዲህ መካነ መቃብር ነው እንደነገርኩ በዋና ከተማዋ ካምፓላ ይገኛል ይሄ ቡጋንዳ የሚባለው የመንግስት ሰንሰለት ወይንም ዳይናስቲን ይመሩ የነበሩ ገዢዎች መካነ መቃብር ነው እና ይሄ መካነ መቃብር በቅኝ ገዢዎች እንግዲህ ዘመናዊ ቁሳቁሶች ወደ አፍሪካ ወይንም ወደ ኡጋንዳ ከመግባታቸው በፊት በሀገር በቀል እንጨቶችና ሌሎች ተፈጥሯዊ ቁሶች የተገነባ አስገራሚ የስነ እንግዲህ ህንጻ ወይንም የኪነ ህንጻ ውበት ይሄ አርክቴክት ምንለው የአርክቴክት እይታው እጅግ በጣም ያማረ ነው አሁን ውስጡ ወደዚህ ወደ ኮርኒስ ገብተ በምትመለከትበት ጊዜ ክብነቱን የጠበቁ ወደ 52 ቅርጾች አሉትና በእንጨት ናቸው ዲዛይን የተደረጉት በዚህ ውቅር የጎብኚዎችን ቀልብ መሳቡ እንደቀጠለ ነው ተብሏል እንግዲህ እዚህ ጋር የምትመለከተው ለአፍሪካ ዘመናዊነት እኛ ነጮች ፋይዳችን የላቀ ነው የሚል የቅኝ ገዢውን አስተሳሰብ አፍሪካን በማዘመን መልኩ ነው የሚናገሩት ነጮቹ አፍሪካ ግን በቅኝ ገዢዎቿ ከመገዛቷ በፊት በዚህ አይነት ሌላው አይደለም ይሄ መብላት መጠጣቱ አይደለም እነሱ የሚሉት አንድ ጊዜ ህዝቦቻቸውን ሲሰብኩ ምዕራባውያን ምን ይላሉ መሰለ እንደ ጦጣ ከዛፍ ላይ ፍሬ የለቀመ የሚበላውን ህዝብ ኑና ሰልጥነው ነው ዘመቻቸው ወደዚህ ግን እነሱ መሰልጠኛ የሚሆናቸውን ህዝብና ቁስ ነው የሚወስዱት ግን አፍሪካ እንዲነበራት ነው አፍሪካ አክሱም ነበራት አፍሪካ ፋሲለደስ ነበራት አፍሪካ ላሊበላ አላት አፍሪካ ጢያ ተክል ድንጋይ አላት በኢትዮጵያኛ እንኳን ስንስለው ማለት ነው ኡጋንዳ ካምፓላም እንዲህ ያለ ስነ ኪነ ህንጻ ያላት ናት ያውም በህይወት ለቆሙት አይደለም ለሚያርፉትም እንዲህ እንሰራለን የሚል ሹክ ብላለች በጣም ደስ ይላል መካነ መቃብር መሆኑን ስታስበው ደግሞ ምን ይላል አፍሪካ የኪነ ህንጻ ለህቀቷን የምትመለከተውና እንግዲህ የኛንም ሀገር በኋላ ስታነሳው እዛ ላይም ማውራው ነገር ይኖራል ምክንያቱም ለምሳሌ ይሄ በ18ኛው አካባቢ ላይ የነበረ ነው የዩጋንዳ የመካነ መቃብርና ግን ያን ሁሉ ዘመንና አመት አልፎ እንደዚህ የኪነ ህንጻው እድገት አሁንም ድረስ ሊወራ የቻለበት ምስጢር ስታነሳ ቆሞ ያለ ነው ቆሞ ያለ ስለሆነ ያንን ምስጢር ስታነሳ
በቀደሙ ዘመን የነበሩ የአፍሪካም ሆነ የኢትዮጵያ የኪነ ህንጻ ባለሙያዎች እጃቸው ብሩክ እንደሆነ ታያዋል። አዎ፣ በጥበብ የተባረከ ነው ማለት ይችላል። እንግዲህ ምናልባት አንዳንድ ጊዜ አሁንኛ በቤተ ክርስቲያናት አካባቢ ሄደን ያየናቸው አሁን እዚህ ወደ ሰላ ድንጋይ አንድ ማርቆስ የሚባል ቤተ ክርስቲያን አለ አይተ እንደሆነና በዳግም የሚልክ ዘመን የተሰራ ምሰሶቹ ጣውላዎች ናቸው፣ እንጨቶች ናቸው። ይሄ 100 ዓመት የቆመን እንጨት እዚሁ አዲስ አበባ ላችን ጣይቶ ሆቴልን ሄደ ብትመለከተው በጣውላ እንግዲህ ፎቅም እንጨትም የተሰራ ነውና ያ እንጨት ሳይበሰብስ ስለምን እዚህ ድረስ ደረሰ የምትለው ነገር አሁን ስታስበው ነው ቀላል። ያኔ ግን ይሄንን ማሰብ በራሱ ቀላል አልነበረምና ኢትዮጵያውያን አፍሪካውያን የመልካም ስራ ባለቤቶች እንደነበሩ ይሄም ትውልድ ይወቅ ፈረንጆቹም ይወቁ ነው። ለደታ የገበያ ማዕከል አለ አስሬ። እንግዲህ ምናልባት የዛሬ 5 ዓመት አካባቢ እንደተገነባ ነው የሚነገረው ታቀዋለ። ከዚህ ከለታ ቤተክርስቲያን ፊት ለፊት ሄዳሽን ባንክ ህንጻ አለ። ከሱ ወደ ጀርባ ይሄ አዲስ ኮንዶሚኒየሞች የተሰሩበትን ጠቅሰውታል። ዘመናዊ አሰራርን ያዘ ኪነ ህንጻ ሆኖ አድርገው ነው የመረጡትና ግንባታው እንግዲህ በቀላል ኮንክሪት ይሄ ምንድነው ህንጻው ራሱ ባልከበደ ማለት ነው በቀላል ኮንክሪት የታነጸ መሆኑ እና በዛ ልክ በዛ ግዝፈት መቆሙ እጅግ የሚያምር ነው ብለዋል። ወደ ህንጻው ራሱ ማለት ነው ወደ ውስጥ ተፈጥሯዊ ብርሃን እንዲያስገባ ተደርጎ የተሰራ መሆኑ እንዲሁም ደግሞ የአየር ዝውውሩም ራሱ ተፈጥሯዊ የአየር ዝውውር እንዲኖረው ታስቦ የተሰራ ነው ተብሎለታል። ይሄ የነጭ ሸክላ አይነት ቅርጽ ይዞ ነው የተሰራው። ድፍን እንደ ሳጥን አሁን እዚህ ስቱዲዮ ላይ እንዳለው ነው የሚመስለው። ስቱዲዮ እንግዲህ ለአድማጮች ስንነገር ያው 4 ማዕዘን የሆነ ነጭ ቀለም ያለው ምናልባት ይሄ ቴፕ ወይንም ቴሌቪዥን አንዳንዴ በመገዛበት ጊዜ እሱን መደገፊያ እንዲህ ሲጥ ሲጥ ምን ነው ነገር አለ አይደል እነሱን የሚመስል ነው ላላዩት ማለት ነው። ይሄ ህንጻ ውብ ነው። ይሄ ዘመን በተሻለ ኪነ ህንጻ የተሰራ ሆኖ አዲስ አበባ ላይ የከተማ ውበት ነው ብለው ለደታ ማርኬት ብለው ነው ሲገለጹትና እዛ ቁጭ ብሏል። ይሄም ተመርጦልናል። አዎ፣ በነገራችን ላይ እንደው አዲስ አበባች እንደዚህ በጣም ሰፊ ከተማ ከመሆኑ ጋር ተያይዞ አዲስ አበባ ላይ በጣም ብዙ ህንጻዎች ተመለከታለ። ነገር ግን እነዚህ ህንጻዎች ከዚህ ቀደም የነበሩትን የኢትዮጵያ አሻራዎች አሳርፈው ይሰሩ ናቸው ወይ ብለህ ስታስብ ፈጽሞ ማታገኝበት። እንግዲህ ህንጻዎቻችን ዝም ብሎ ድንጋይ የመደርደር ወይም ደግሞ ካርቶን ነው ወይም ደግሞ መስታወት ካልሆነ በስተቀር እንዲህ አይተህ ልታደንቅለት የምትችለው ነገር አዲስ አበባ ላይ የምታይበት ነገር በጣም በጣም አናሳ ነው። እንዲሁም አንዳንዴ አሁን አዲስ አበባ ላይ ኢትዮጵያ ያሉት መሐንዲሶች እንዴት ነው ከዚህ ቀደም የነበሩትን የኢትዮጵያ ኪነ ህንጻዎችን ምሳሌ አድርገው ወይም በዛ አምሳል ያልተሰሩበት ምክንያት ምንድን ነው ብለህ ስጠይቅ ምናልባት የምታገኘው ምላሽ ብዙ አርኪ አይደለም። አዎ፣ ባለሀብቶቹ እንግዲህ ገንዘብ ከመቆጠብ ጋር ተያይዞ ለውበት የማፈሰውን ህንጻው ላይ ለውበት የማፈሰውን ገንዘብ ምናልባት ብሰራበትና ገንዘብ ባገኝበት ብለው ስለሚያስቡ የአርክቴክቸሮች የትኛውንም እንግዲህ ንድፍ መንደፍ ይችላሉ። ባለሀብቶቹ ደግሞ እንዲተገበር ከማድረግ አኳያ ወይንም ኢትዮጵያ ላይ የሚወጣው ፖሊሲ የህንጻ ግንባታ ፖሊሲ እንግዲህ ተባብረው እነኚ በሙሉ ተባብረው ሁልጊዜ የካርቶን ሳጥን የሚመስል ህንጻ እየበረከተ ነው። ምናልባት ገንዘብም አንዳንዴ እንደሚያሳምር እንደምታውቀው የባንኮች ይሄ እንግዲህ ዎል ስትሪት ሆኗል እዚህ ኮሜርስ አካባቢ ማለት ነው። ግን እነኚ በሙሉ እነኚ ገንዘብ ያላቸው ኪነ ህንጻዎች ራሱ የቀደመ ማንነታችን ሊያንጸባርቁ ከመቻል ይልቅ የባንኮቻቸውን እንደው ሎጎ የለም የንግድ ምልክት እሱን ለመናገር ይቸኩላል። ስለዚህ አብሮ ምናመሰግነው ህንጻ ስሪ እስከሚመጣ በጸሎት ያው እንጠብቃለን። እውነት ነው። የኒጀር ያው ሂክማ ኮምፕሌክስ ህንጻ ይባላል። ይሄ ህንጻ የትላንትናንና የዛሬን ዘመን በአንድ ላይ አቅፏል ይላል። ይሄም ራሱ ሐሳቡ ራሱ ደስ ይል ነው በጣም የትላንቱን ከዛሬ ጋር ገብቷል በጣም ደስ የሚለውና ምንድነው እንግዲህ መጽሐፍት ቤትንም እንዲጨመር ያደረገ ተወዳጅ ህንጻ እንደሆነ ነው የተነገረለትና የሁለት ዘመን ጥንቅር የሚታይበት ኪነ ህንጻ በመሆኑ ይሄም የኒጀሩ ሂክማ ኮምፕሌክስ እንግዲህ ተመርጧል ማለት ነው። ቆንጆ ነው በጣም ህንጻዎች ላይ ደግሞ መጽሐፍት ቤት ሲኖር ምን ማለት እንደሆነ ገምት። ሌላው አስሬ ደቡብ አፍሪካ አስኬደናል።
የደቡብ አፍሪካ ቪዚተርስ ሴንተር ይሉታል ወይም የጎብኚዎች ማዕከል ነው እና የስሙ ያው ማሮፔንግ ነው የሚባለው ማሮፔንግ ቪዚተርስ ሴንተር ነው የሚባለው እንግዲህ ሳውዝ አፍሪካ የሰው ልጅ የዘመናዊነት ጅማሬ ማሳያ ተደርጎ የሚወሰድ ነው ይሉለታል አሰራሩ ይሄ ስነ ህንጻው ስሬት ከመሬት ውስጥ እየወጣ እንዳለ ሰው ነው ይላል እንግዲህ ከተቀበረ ማንነት ውስጥ ከፍ ብሎ ቀስ በቀስ እየወጣ የዚህን ዓለም ዘመናዊነት የሚያሳይ ነው ብለው ነው የተናገሩለት እንግዲህ ሰው ልጅ ወደ ዘመናዊነት ያደረገውን ጉዞ እንዳሳየ ተደርጎ ነው የተመረጠው እንዲህም ደግሞ ትርጉም ሲኖረው አዎ ትርጉም እንዲኖረው ተደርጎ ሲሰራ ቀላል አይደለም ማለት ነው አሁን እንግዲህ ይሄንን ምን ያህል ለዚህ ስራ እንደተጨነቁ የምታይበት ነው ቀደም የኛን ስናነሳ ኪነንጻዎቻችን ምንም ልታወራላቸው ወይም ደግሞ ልትደመምባቸው የሚቻል ነገር የላቸውም ብለ ስታነሳ ይሄንን ደና ማለት አስቦ ተጨንቆ የሰራ ባለሙያ የለም ማለት ነው እዛ ደግሞ ተሻግረህ የደቡብ አፍሪካውን ስትመለከት የሰው ልጅ እድገቱን እንግዲህ ከቀደመው ዘመን እስካሁን እስከ ዘመናዊ ዓለም እስከሚባለው ድረስ ያለውን እድገት በህንጻ ማሳየት መቻል በጣም ትልቅ አቅም የሚጠይቅ ጉዳይ ነውና አእምሮንም ምን ያህል ማሰራት እንደተቻለ የምታይበት ነው ነገር ግን ዋናው ቁም ነገር ለተጨብጸው የምትችለው ነገር ምንም ነገር ይቻላል ነው አዎ ስለዚህ መስራት ስለምንችል እንስራ ነው በተለይ ትላልቅ አቅም ያላቸው የመንግስትም ይሁን የግል ባለሀብቶች ከተማችን ላይ ከአዲስ አበባ ውጪ ሆኖ ማለት ይቻላል ኢትዮጵያ ኢትዮጵያ የምንላት ሀገር ሀገሬ ሀገሬ የምንላት ሀገር ባለን ነገር መክፈል እንችላለን እውነት ነው በሙያችንም በገንዘባችንም ማለት ነው እና ያው ፍቅራችንን ግን እየሰጠን ሌላው አስሬ ጎረቤ ሱዳን የሜሮኤ ፒራሚዶች ነው የሚባሉት ፒራሚድስ ኦፍ ሜሮኤ ሱዳን ይላልና ከካርቱም ወደ 200 ኪሎ ሜትር አካባቢ ነው በናይል ሸለቆች ላይ ይገኛሉ እነኚህ ፒራሚዶች ከክርስቶስ ልደት 300 አመት በፊት የተሰሩ ናቸው እንግዲህ ዘመኑን አስበው ከሺ ዘመናት በፊት የቀደመ ነው የገዢዎችን ምናልባት የእምነት ቦታዎች ያሳያል መታጠቢያዎች ሁሉ አሉት የኪነ ህንጻዎች ድርድር የሚታዩበት ነውና ያ ይሄ የኩሸቲክ ዘመን የሚባለው ማለት ነው የኩሽ ዘመን መንግስት ማንነትን ዘመናዊነትን የሚናገር እንደሆነ ነው እንግዲህ የተነገረለት ማለት ነው ዩኔስኮም የዓለም የትምህርት የሳይንስ የባህል ማዕከል ይሄንን የባህል ድርጅት ማለት ነው በዓለም ቅርስነት መዝግቦታል ማለት ነው ስለዚህ ጎረቤታችን ያው ሜሮይ እንግዲህ ሱዳን በዚህ የዛን ዘመን ታላላቅ ገዢዎችና ህዝቦች ይኖሩባት እንደነበር በኪነ ህንጻዋ በዚህ በፒራሚዷ አሳይታለች ማለት ነው ስለዚህ ያው ከኛ ጋርም ይገናኛል እንግዲህ ሜሮይ የኢትዮጵያ መስፋፋቱ ወይንም አንሰን ነው እንጂ ታላቅነታችን የትም ድረስ ያለ ነው አባይ ባለበት ሁሉ ክንዳችን አባይ በደረሰበት ሁሉ የምንደርስ ነው እንደዚህ እየጠበበ በመልካ ምድር እየጠበብን ከመሄድ ይልቅ አሁንም ወደዛ ተሻግረን አብረንም እየሰራን ከጎረቤቶቻችን ጋር የትላንትናውን የምስራቅ አፍሪካ አካባቢ ማንነት በጋራ ዛሬም ቢያንስ ልንደሰትበት እንችላለን ማለት ነው ይሄ ምልክትና መስክርነቱ እውነት ነው እንግዲህ የመልካ ምድሩ መጥበስተው በቀደሙ ስለ ሜሮዌ ታችኛው ክፍልም ይያለን ተምረን ነበርና ካስተዋወስ ከዛ በተጨማሪ እንግዲህ የኢትዮጵያ ግዛት እንግዲህ ስትከነደው ሱዳንን ማለፉ የሚሄድ ነበርና አሁን ያን ነገር ስትተው መልካ ምድሩ ብቻ አይደለም እየጠበበ ያለው የሰው አምሮም በዛው ልክ እየጠበበ እንደመጣ ነው የምትተው በባህል ወረራው ምክንያት አዎ እና እንዳልከው ነው እስከ አሁንም ይቻላል በወዳጅነት እስከዛ ጥግ ድረስ መጓዝ ይቻላል ነው አዎ አብረን እንግዲህ መቋደስ እንችላለን ታሪኩ ያው ፋሲለደስ ከ12ቱ መካከል የፋሲለደስ ግንብ ወይንም የፋሲል ግንብ ሌላኛው እንግዲህ ተመረጠ የዛኛው 17ኛው ክፍለ ዘመን እንግዲህ ታላቅ የኪነ ህንጻ ውጤት እንደሆነ መርጠውታል ቤተ መንግስትን አቅፏል እምነትን አቅፏል የንጉሳውያን ቤተሰቦች መኖሪያ በጋራ ያዘ በሚያመር እንግዲህ ውበቱ ይሄ ነው የማይባል በማይባል ደረጃ ብለው ነው የሚናገሩለት እነሱ በዚህ አይነት አሰራር የተገነባ የሚገርም የስነ ህንጻ ውበትን የተጎናጸፈ ግርማ ሞገሳ ህንጻ በሰሜኗ ኢትዮጵያ አላት ብለው መስክረውልናል ከ12ቱ ሁለቱ እኛ ተካቶ እንደዚህ አይተናል ማለት ነው ስለዚህ ዛሬው ዓለም አቀፍ ጉዳያችን እንግዲህ
አፍሪካ እና ኪነ ህንፃዎቿ በተለይ ካርክቴክት አንጻር ይሄን ይመስላል ማለት ነው። እንግዲህ የጎንደርን ስታነሳ የጎንደርን ቤተ መንግስት ያው ተመልክቻለሁ እኔ በለስራም ጉዳይ ወደዛ በሄድኩበት ሰዓትና እንግዲህ በዛን በአጼ ፋሲል ዘመነ መንግስት የተሰራውን ኪነ ህንፃ ስትመለከተው አሁንም ያው ወበት እንዳለ ቁጭ ብሎ ነው ያለውና ለምሳሌ ኮርኒሱን ማየት ይችላል። ኮርኒሱ የተሰራ በጥሬቃ እንጨት በሚባል ጥሬቃ ነው የተሰራው። ነገር ግን እንጨቱ ውበቱ እስካሁን ድረስ እንዳለ ነው። በወቅቱ የነበሩት የማጨሻዎች ውበታቸው እስካሁን ድረስ እንደተጠበቀ ነው። ለምሳሌ ያ እንግዲህ ብዙ የፋሲል ግንብ እየተባለ ነው የሚጠራውና ብዙ ቤተ መንግስቶች ያለበት ነው። ካንዱ ቤተ መንግስት ወደ አንዱ ቤተ መንግስት የራሱ የሆነ መንገድ አለው የተሰራበት መንገድ አለ። ያን ተመልክተ ደግሞ የራሱ ያጼ ፋሲል የመዋኛ ገንዳ አለና የመዋኛው ገንዳ የተሰራበት ስሪቱ ራሱ በጣም ድንቅ ነው። እንግዲህ ጎንደር ዙሪያዋን በወንዞች ተከበበች ከተማ ከመሆኑ ጋር ተያይዞ ለምሳሌ የጥምቀት ጎንደርን አንዱ ከሚከበርበት መካከል አንዱ የጥምቀት የሚከበረው በአጼ ፋሲል የመዋኛ ገንዳ ውስጥ ነውና ያ አጼ ፋሲል የመዋኛ ገንዳ እንግዲህ ውሃው ሊሞላ ሲፈለግ ቱቦ ተሰርቷል። ከወንዙ የሚያገናኝ ቱቦ ይመጣል ይሞላል ማለት ነው። እሳቸው ወይም የእሳቸው ሹማምንቶች መኳንንቶች ዋኝተው ታጥበው ከጨረሱ በኋላ መልሶ ደግሞ የሚወጣበት ውሃ አለ። የሚወጣበት ደግሞ እንደገና ቱቦ ተሰርቷል ማለት ነው። አውትሌት ማሶጫ አለ ስለዚህ በዛን ዘመን ኢትዮጵያውያኖች ይህንን የመሰለ አቅም እና ችሎታ የነበራቸው እንደሆነ ታያለ። እንዴው የአጼ ፋሲል ቤተ መንግስትን ሄደ የማየት ውድልን ቢኖር እጅግ በጣም እምቅ አቅም እምቅ ብቃት አለ። ነገር ግን ያልተዘረጋ ከዛ በኋላ ያለ ሄደ እንግዲህ እንዲሁም ሁለት ነው ኢትዮጵያ የተጠቀሰላትና ብዙ ቤተ መንግስቶች እኮ አሉ ከኢትዮጵያ ውጪ ያሉ በእጅግ በጣም ውብ በሆነ ኪነ ህንፃ የተሰሩ የተለያዩ ነገስታት መቀመጫዎች። እንግዲህ አንድ ንጉስ የሆነ ቦታ ላይ ሲቀመጥ ቤተ መንግስት ሰርቶ ነው የሚሄደው ከተማ መስርቶ ነው የሚሄደውና እነዛ ሁሉ መታየት ቢችሉ ኢትዮጵያ እውነትም እጅግ በጣም በዚህ የታደለች ሀገር እንደሆነች። ነገር ግን ያ ነገር ተሻግሮ አሁን ላይ ስታየው ከብሎኬት ከመደርደርና መስታወት ከዛ የዘለለ ነገር እንደሌለ ታያለ። አዎ ዛሬ ላይ ቸክ ያለን ይመስለኛል። ወደ ኋላ መለስ ብለን ብናይን ብዙ እንዳለን ስናቅ ብዙ እንደሰራን ስናቅ አንገት መድፋት ካለብን በማፈር ማለት ነው። አሁን በጉረኝነት ከማፈር እንትን ትላል ያዝ ያረጋል። አሃ የተጀመረውን የዛይ ሺ ዘመናት ጉዞ አሁን ገለጥ ገለጥ ብናረጋው ለዚህኛው ዘመን እገዛ ያረጋል። እውነት ነው። ስለዚህ እሱን በአግባቡ ማየት መጠቀም ለትውልዳችን ደግሞ ስናሳይ በትዝታው መኖር አንድ ነገር ነው አስረኝ።